የራያው የህወሓት ትንኮሳ አሁንም እያነጋገረ ነው። ህወሓት እስከ አላማጣ ያሉ ሙሉ በሙሉ የራያ አካባቢዎችንም ተቆጣጥሯል። ህወሓት ጥያቄ የሚያነሳባቸውን የራያ አካባቢዎች ሙሉ በሙሉ መቆጣጠሩን ተከትሎም ምሬ ወዳጆ አላማጣን ሳይቀር ነፃ እናወጣለን እያለ ነው። ከህወሓት ወረራ በኋላ በርካታ ወጣቶች ፋኖን እየተቀላቀሉ ነው የሚል መረጃ ማሰራጭቷል ምሬ። ጀነራል ታደሰ ወረደ በበኩላቸው በኃይል አካባቢዎችን መያዝ ሰላም አያመጣም የሚል አነጋጋሪ አስተያየትን ሰጥቷል። የራያውን ትንኮሳ ተከትሎ ምሬ ወዳጆ አላማጣን ሳይቀር ነፃ እናወጣለን ያለ ሲሆን የክልሉ መንግስት ራያና ወልቃይትን አሳልፎ ሰጥቷል ሲልም ከሷል። ከዚህ በኋላ ያለማንም እርዳታ የተወሰዱትን አካባቢዎች ነፃ እናወጣለን በማለትም ሲገልጽ ታይቷል። ከቀናት በፊት በተመሳሳይ ምሬ በሰጠው አስተያየት ዓለም አቀፉ ማህበረሰብ የህወሓትን ወረራ በማውገዝ አካባቢው ወደማያባራ ቀውስ እንዳይገባ አስፈላጊውን ክትትል ያደርግ ያለ ሲሆን ወልቃይትና ራያን የክልሉ መንግስት ከአማራ እጅ አውጥቶ ሰጥቷል ሲልም ከሶ ነበር። ጀነራል ታደሰ ወረደ ወዲ ወረደ በበኩላቸው የክልሉ የጸጥታ ኃይል ምንም አይነት የኃይል እርምጃ ለመውሰድ አልተንቀሳቀሰም የሚል ከእውነት የተፋታ አስተያየት ሰጥቷል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደ የክልሉ የጸጥታ ኃይል ምንም አይነት የኃይል እርምጃ ለመውሰድ እንዳልተንቀሳቀሰ፣ ከሰላም ስምምነቱ ጋር የሚጣረስ አንድም ነገር ላለመፈጸም በከፍተኛ ጥንቃቄ ላይ እንደሚገኙ ገልጸዋል። ይሁንና ግን የአካባቢው ነዋሪዎች በህወሓት ታጣቂዎች ጥቃት እየደረሰባቸው እንደሆነ በተለያዩ ማህበራዊ ሚዲያዎች ላይ ሲናገሩ አድምጠናል። በአስር ሺዎች የሚቆጠሩ የአካባቢው ነዋሪዎችም ወደ ሰቆጣና ቆቦ ተፈናቅለዋል። ጀነራል ታደሰ ወረደ ግን ይህንን ሁሉ ክደው የክልሉ የጸጥታ ኃይል ምንም አይነት የኃይል እርምጃ ለመውሰድ አልተንቀሳቀሰም ሲሉ ክደዋል። ወዲ ወረደ ለጥቀውም እንደ ራያና ጸለምት ቀላል ነው፣ ምዕራብ ትግራይ ነው ከባዱ፣ ሌላ ጊዜ ደግሞ ሁሉም ቀላል ነው፣ ሁሉም ከባድ ነው እየተባለ ምክንያት ይቀርባል። አንዳንዴ ደግሞ አከራካሪ ቦታዎች እያሉ ይገልጹታል። ሆኖም በህገ መንግስቱ መሰረት ትግራይ ትግራይ ነው፣ አከራካሪ የሚባል ነገር የለም። ጥያቄ ካለ እንኳን በህግ አግባብ ነው መተግበር ያለበት የሚል አስተያየታቸውን ሰጥተዋል። እንደ ጀነራል ታደሰ ወረደ አገላለጽ ከሆነ ከሰሞኑ በራያ የተከሰተው ጉዳይ አሁንም እያነጋገረ ይገኛል። የአማራና ትግራይ ክልሎች በሚወዛገቡባቸው አካባቢዎች ውጥረት ሲነግስ የሰሞንኛው የመጀመሪያ አይደለም። እንደሚታወሰው ከአንድ ወር በፊት የካቲት አጋማሽ ላይም ተመሳሳይ ውጥረት ነግሶ ነበር። ከራያ አካባቢዎች መካከል አንዱ በሆነው የዛታ ወረዳ የነበረው ውጥረት የተኩስ ልውውጥ ድረስ የዘለቀም ነበር። በራያ አካባቢ የይገባኛል ጥያቄ የምነሳባቸው አካባቢዎች ወፍላ ወረዳ፣ ዛታ ወረዳ፣ ኮረም ከተማ፣ አላማጣ ከተማ፣ አላማጣ ወረዳና ራያ ባላ ወረዳ ናቸው። የሰሜን ኢትዮጵያውን ጦርነት መቀስቀስ ተከትሎ እነዚህ አካባቢዎች የአማራ ክልል ተቆጣጥሮ እያስተዳደራቸው ነው። የፌዴራሉ መንግስት ከሁለት ወራት በፊት ጥር መጨረሻ ላይ በወጣው መግለጫ የአከራካሪ ቦታዎችን ሁኔታ በዘላቂነት ለመፍታትም በህገ መንግስቱ መሰረት ህዝበ ውሳኔ እንዲደረግ ጉዳዩ በዋናነት ከሚመለከታቸው ከአማራና ከትግራይ ክልሎች ጋር መግባባት ተደርሶ ነበር ማለቱ አይዘነጋም። ይህ የፌዴራል መንግስቱ በትግራይ ጊዜያዊ አስተዳደር በኩል ተቃውሞ የገጠመው ሲሆን የትግራይ ጊዜያዊ አስተዳደር በወቅቱ የመንግስት ኮሚኒኬሽን አገልግሎትን መግለጫ ፍጹም የተሳሳተ ነው ሲል ነበር የገለጸው። ህወሓት ከሰሞኑ ባደረገው ትንኮሳና ወረራ ጥያቄ የሚያነሳባቸውን የራያ አካባቢዎች ሙሉ በሙሉ መቆጣጠሩን ተከትሎ በርካታ አስተያየቶች እየተሰጡ ነው። እንደ አብንና ኢዜማ ያሉ ከአይንና ከጆሮ ጠፍቶ የነበሩ የፖለቲካ አደረጃጀቶችም ብቅ ብለው ህወሓትን ሲወርፉ ታይተዋል። ኢዜማ በዛሬው ዕለት ባወጣው መግለጫ በሌሎች ክልሎች ልዩ ኃይልና ታጣቂዎች ሲበተኑ ለትግራይ ጊዜያዊ አስተዳደር የተሰጠው መብት ለአሁኑ ቀውስ መነሻ ነው ሲል ተደምጧል። ባለፉት ቀናት አላማጣና አካባቢ ላይ የህወሓት ታጣቂዎች የኃይል እርምጃ እየወሰዱ መሆኑን ተከትሎ መንግስት ጦርነት የሚጎስመውን የህወሓት ስብስብ በፕሪቶሪያው ስምምነት መሰረት ትጥቅ እንዲፈታ በማድረግ ህግና ስርዓትን ያስከብር ሲልም አነጋጋሪ አስተያየት ሰጥቷል። የህገ መንግስታዊ አደረጃጀት የነበረው የክልል ልዩ ኃይል ትጥቅ በማስፈታት መዋቅሩ እንዲፈርስ ሲደረግ በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ እውቅና የሌለው ፓርቲ ከመሆኑ ባሻገር መሳሪያ የታጠቁ የራሱ ኃይሎች ያሉት ብቸኛ ስብስብ ነው ሲል ኢዜማ ህወሓትን ከሷል። ህወሓት አንዴ ትጥቅ ፈተናል፣ ሌላ ጊዜ ደግሞ የምንፈልገውን ለማድረግ በቂ ኃይል አለን በማለት የፕሪቶሪያው ስምምነት ባፈነገጠ መልኩ ሲያምታቱ የፌዴራል መንግስቱ እያሳያለው ኃላፊነቱን በአግባቡ ያለመወጣት ደካማ መረጃ አሰጣጥ ቸልተኝነትና
ና መሰል ግዴለሽነት የተሞላ ተግባር በእጅጉ የሚያሳዝን ነው በጽኑም አወግዛለሁ ሲል የብልጽግና ተሿሚው የፕሮፌሰር ብርሃኑ ነጋ ፓርቲ ኢዜማ ተናግሯል። ታዲያ ኢዜማ በዚህ መግለጫው አሁን በራያ የተከሰተውን ችግር ለመፍታት የፌደራል መንግስት የአንበሳውን ድርሻ እንደሚወስድ አስተውሶ መንግስት የፕሪቶሪያውን ስምምነት ተከብሮ በአስቸኳይ ትጥቅ እንዲፈታና ጦርነት የሚጎስመውን ስብስብም ስርዓት ያሲዝ በማለት አሳስቧል። ይህም አይሆን ከሆነ ግን ህዋት ሰሞኑን የጀመረው ዳግም ወረራ በዜጎች ህይወት አካልና ንብረት ላይ ለሚደርሰው ውድመትና መስቀልቀል መንግስት ኃላፊነቱን ይወስዳል ሲል አነጋጋሪ መግለጫ ይዞ ወጥቷል። የራያ የማንነትና የወሰን ጥያቄ ከወልቃይት የተለየ እንደሆነ በርካታ አስተያየት ሰጪዎች ያነሳሉ። ራያ የሚለው ቃል አመጣጡ በግልጽ ባይታወቅም በአፈታሪክ ደረጃ የተለያየ ትርጉም ይሰጠዋል። አንዳንዶቹ ራያ የሚለው ቃል የትግረኛ ቃል ሲሆን ከደጋው ራያ የሚኖሩ ሰዎች በክረምት ጊዜ ሜዳውን ሲያዩት በጣም ጫካ ለምለምና እጅግ ደስ የሚል ስለነበር ራያ ሲሉ ቀስ በቀስ ራያ ወደ ራያ ተለወጠ ሲሉ ይደመጣሉ። ሌላ ከዚህ ጋር በተያያዘ በደጋው አካባቢ ላይ የነበሩ መሳፍንቶች ቦታው በጣም ለምለምና ምቹ ነው ሲባሉ ይችን ቦታ መቼ ነው የምናያት? በትግረኛ ማአዚ የና ንርአያ አሉ ይባላል። ከዛም ንርአያ የሚል ቃል በሂደት ወደ ራያ ተቀየረ የሚሉ አፈ ታሪኮች ይሰማሉ። ሌሎች ደግሞ ራያ የሚለው ቃል የኦሮሚኛ ቃል እንደሆነና ትርጉሙም ሰራዊት ማለት እንደሆነ ሲገልጹ ይደመጣል። ከዚህ ጋር በተያያዘ ኦሮሞዎች ግዛትን ለማስፋፋት በሚመጡበት ጊዜ ወጀራት በሚባለው አካባቢ በተካሄደው ጦርነት እንደተሸነፉና ሰራዊቱን እዛ ተበታትነው ይቀሩ ሲሆን የሰራዊቱ ስም ራያ ይባል ስለነበር ይህን ለማስታወስ ራያ እንደተባለ ይነገራል። በሌላ በኩል ደግሞ ወደ ራያ የመጡ የኦሮሞ ጎሳዎች ራይቲ ከምትባል የሐረር ቦታ ስለመጡ ያችን ቦታ ለማስታወስ ነው ይላሉ። ራይቲ የሚል ቃል በሂደት ወደ ራያ እንደተቀየረ በአፈ ታሪክ ይነገራል። የራያ መሬት ለእርሻና ለእንስሳት እርባታ ምቹና ለሚሆነ መሬት ነው። የአየር ጠባዩም ቢሆን ቆላ ደጋና ወይና ደጋ ተብሎ በሶስት የሚከፈል ሲሆን የተለያዩ የሰብልና የአትክልት ምርቶችን በዋናነት ደግሞ ጤፍ፣ ማሽላ፣ ገብስ፣ ስንዴ፣ በቆሎ፣ አተር፣ አፕል፣ ፓፓያ፣ ዘይቱን፣ ወይን ወዘተ ይመረትበታል። የራያ ህዝብ ከአሁን በፊት በነበሩት የማዕከላዊ መንግስታት ስርዓቶች በዋናነትም በአጼ ኃይለ ስላሴ ጊዜ ብዙ በደል፣ ጭቆና፣ ግድያና አፈና ይደርስባቸው እንደነበር ይነገራል። ይህ ለምና ምቹ የራያ አካባቢ ታዲያ የአማራና የትግራይ አካባቢዎችን እንዳጨቃጨቀ ይገኛል። ከሰሞኑ ህወሓት ትንኮሳ ፈጽሞ በአስር ሺዎች የሚቆጠሩ ነዋሪዎች መፈናቀላቸውንና ህወሓት ራያን ሙሉ ለሙሉ መቆጣጠሩን ተከትሎ ደግሞ ራያ የፖለቲካ ማዕከል ሆናለች። ከሰሞኑ ከአላማጣና ከሌሎች የራያ አካባቢዎች የተፈናቀሉ ነዋሪዎችም በቆቦ ኢንዱስትሪ መንደር ተጠልለው እንዲጠለሉ መደረጋቸውን የታወቀው በሰሞኑ የህወሓት ትንኮሳ ብቻ በአስር ሺዎች የሚቆጠሩ ንጹሐን ዜጎች ከአካባቢው ተፈናቅለዋል። የአላማጣ ከተማም ከሰኞ አመሻሽ ጀምሮ በመከላከያ ሰራዊትና በፌዴራል ፖሊስ አባላት ቁጥጥር ስር ከገባ በኋላ በከተማይቱ መረጋጋት መታየቱ የተሰማ ሲሆን በትላንትናውና በዛሬው ዕለት መደበኛ የትራንስፖርት አገልግሎት ቢቀጥልም የህዝብ አገልግሎት ሰጪዎችና ተቋማት ግን አሁንም ዝግ ስለመሆናቸው ነው ነዋሪዎች እየተናገሩ የሚገኙት።